ያው እንግዲህ እንደምታዩት እዚህ ጋር 19.25 ዶላር ሰርቻለሁ ማለት ነው። በሪፈራል ደግሞ ያገኙት 13.88 ዶላር ማለት ነው። በሪፈራል ያገኙት አጠቃላይ ባላንሱ ደግሞ 19.25 ዶላር ነው የሰራሁት ማለት ነው። እዚህ ጋር እንደምትማየት ትችላላችሁ፣ ስሜ ባስሌ ያው እዚህ ጋር። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለው እግዚአብሔር ይመስገን። በቀደም በሰራሁት ቪዲዮ ላይ ማለት ነው በቀን 800 ብር መስራት የምችለውን የኦንላይን ስራ እንዴት መስራት እንችላለን የሚል ከዚህ በፊት አሳይቼ ነበር ማለት ነው። ብዙዎቻችሁ እዚህ ላይ በጣም ግር ያላችሁ ልጆች አላችሁ። በጣም ትንሽ ነው ያገኘ ነው፣ በቀን የምናገኘው 0.1 ዶላር ነው ያገኘ ነው። እንዴት ነው 800 ብር ወይም ደግሞ 50 ዶላርስ እንዴት ማግኘት ይቻላል የጠየቃችሁ ልጆች ነበራችሁ ማለት ነው። ባይ ዘ ወይ እዚህ ቪዲዮ ላይ ብዙዎች ያልገባችሁ ነገር አለ። ቪዲዮ ሙሉ እዩት ያልኩት ለዛ ነው። ብዙ ጊዜ ቪዲዮ ሰራ ሙሉ እዩት እያልኩ ነው። እዚህ ቪዲዮ ላይ በሪፈራል በጣም ብዙ ማግኘት ይችላላችሁ። ነገር ግን ቀጥታ ማስታወቂያዎችን ብቻ በማየት ከሆነ በቀን 10 ዶላር ነው 0.10 ሳንቲም ዶላር ነው ማለት ነው የምንሰራው። ነገር ግን ከዛ በላይ ብዙ ብር መስራት የምንችልበትን ወይ አሳይቼ ነበር፣ ግሩፕ ከፍቼ ነበረ። ያው እንግዲህ እንደምታዩት ፊት ለፊት ማለት ነው ራሴ የከፈትኩት ግሩፕ ነው። እዚህ ጋር እንደምታዩት ሜክ መኒ ኦንላይን ኢን ኢትዮጵያ የሚል ቴሌግራም ላይ ነው። ቴሌግራም ላይ እንዴት ብር መስራት እንችላለን፣ ለምሳሌ ሪፈራል የሆኑ ሊንኮችን እንግዲህ እዚህ ጋር እንደምታዩት የተለያዩ ሊንኮች አሉ እዚህ ላይ የሚለቀቁ ማለት ነው። ወደ ላይ ከፍ ብላችሁ ማየት ትችላላችሁ። ሶሪ አንዳንድ ቪዲዮዎችም አሉ፣ ችግር የለውም ቪዲዮዎችንም መልቀቅ ትችላላችሁ። ማለት ስለ ብር ማግኛ የሆኑ ቪዲዮዎች ከሆኑ መልቀቅ ትችላላችሁ። እንግዲህ የተለያዩ ሊንኮች አሉ እዚህ ጋር እንደምታዩት ስታርት ክሊክ ብለው የለቀቁ ልጆች አሉ ማለት ነው። እዚህ ጋር ገብታችሁ ሰዎች ጆይን በሚያደርጉላችሁ ጊዜ እናንተ ብሩ ማግኘት ትችላላችሁ ማለት ነው እንጂ ቀጥታ ባለፈው በሰራሁት ቪዲዮ ላይ ከስታርት ክሊክ ላይ ቀጥታ ብር ለማግኘት ሪፈራል መጠቀም አለባችሁ ማለት ነው። ምክንያቱም በባዶ ከሆነ ዝም ብላችሁ ማስታወቂያዎችን ብቻ በማየት ከሆነ በቀን 10 ሳንቲም ነው የምታገኙት ማለት ነው። ሰው እናንተ ምን ታደርጋላችሁ ማለት ነው፣ እዚህ ግሩፕ ላይ ትገባላችሁ፣ ሊንካችሁን እዚህ ጋር ፖስት ታደርጋላችሁ ማለት ነው። ያንን ሪፈራል ሊንክ እዚህ ላይ ማንኛውም ሪፈራል ሊንኮች ነው ከተለያዩ ዩቱብ ቻናል ቲቶሪያሎችን አይታችሁ የት ቦታ ሪፈራል ሊንክ ልላክ ለማን ልላክ ብላችሁ ከተቸገራችሁ እዚህ ግሩፕ ላይ መጣችሁ ትልኮታላችሁ ማለት ነው። ከዛም በኋላ እዚህ ላይ ከለቀቃችሁት በኋላ እዚህ ጋር ፖስት ካረጋችሁት በኋላ እዚህ ውስጥ ያሉትን ሜምበሮች አንድ ክሊክ በማድረግ አንድ በአንድ ማለት ነው አንድ በአንድ እዚህ ጋር ያሉትን ልጆች እንዳለ ገብታችሁ ሁሉንም ኮንታክት ማድረግ አለባችሁ። ሊንካችሁ ለእነዚህ ሁሉ ትለቁላችኋላችሁ። ምክንያቱም እነዚህ ሁሉ የዚህ ሜክ መኒ ኦንላይን ኢን ኢትዮጵያ የዚህ ሜምበር ስለሆኑ ይገባቸዋል ማለት ነው። ለምሳሌ ዩቱብ ሰብስክራይበር እርስ ሰብስክራይብ በሚደራረገው ላይ ገብታችሁ ምን ብዬ ልጠይቅ አይባልም። ለምሳሌ ዩቱባችሁን ሰብስክራይብ እንዲያደርጉላችሁ ከፈለጋችሁ በቀጥታ ሜምበር ላይ ያሉትን ትሄዳላችሁ፣ ወይም ደግሞ እዚህ ላይ ፖስት ታደርጋላችሁ፣ ወይም እነሱ ቀጥታ መጥቶ ኮንታክት ሊያደርጓችሁ ይችላሉ። ወይም ደግሞ እናንተ ራሳችሁ ሄዳችሁ ሊንካችሁን ትልኩላችኋላችሁ። ከዛም በኋላ ፎርሙን ትነግራችኋላችሁ፣ ሰብስክራይብ አድርግልኝ ሁለት ደቂቃ አይተ ምናምን ብላችሁ እንደምትሉት እናንተም ደግሞ እዚጋ ገብታችሁ ሳይን አፕ አድርግልኝ በስልክ ቁጥር ቬሪፋይ አድርገው ምናምን ብላችሁ ሙሉን ስቴፑን ከነገራችሁት በኋላ ያ ሰው እናንተ ያላችሁትን ያደርግላችኋል። ከዛም በኋላ እናንተ ጋር ሪፈራል ባላንስ ይመጣላችኋል፣ ፖይንት ኮይን የሆነ ሳንቲም ይመጣላችኋል እናንተ ጋር ማለት ነው። እናንተም ደግሞ እሱ የሚልክላችሁን እሱ የሚላችሁን ወይም ደግሞ እሷ የምትላችሁን ታረጋላችሁ፣ እሷም ታገኛላችሁ ማለት ነው። ሶ እንዲህ እያደረጋችሁ ነው በሪፈራል ብሩ ማግኘት የምችሉት ማለት ነው። እንግዲህ ይሄ ክፍል አንድ ነው፣ ዛሬ የማሳያችሁ ክፍል አንድ ነው። ክፍል ሁለትን ደግሞ ከቴሌግራም ውጪ ከፌስቡክም ውጪ የሆነ ዌብሳይት አለ፣ እዛ ዌብሳይት ላይ ገብተን ብሩ እንዴት ማብዛት ሪፈራል ማብዛት እንዴት እንደምችል ነው ማሳያችሁ። እንግዲህ ይሄ ክፍል አንድ ነው ማለት ነው። በቴሌግራም ነው እንግዲህ ራሴን ይሄን ግሩፕ የከፈትኩት በኢትዮጵያ። እንግዲህ ዩቱብ እርስ በርስ ሰብስክራይብ የሚደራረጉበት ነው እንጂ እንደዚህ በኦንላይን ብር ለመስራት የሚፈልጉ ሰዎች እንዲህ ተገናኝተው አንድ ላይ ሆነው ሪፈራሎችን ሳይን አፕ በመደራረግ ሳንቲም የሚሰሩ እስካሁን ድረስ አላየሁኝም። ያው ለመመጻደቅም አይደለም፣ ነገር ግን እስካሁን ስላላየሁ ይሄ ሀሳብ መጥቶልኝ ነው። እንግዲህ በዚህም ቴሌግራም ግሩፕ ከፍቼ እንግዲህ ሰዎችን ኮኔክት እያደረግኩኝ ብር እንዲሰሩ ያደረግኩት ማለት ነው። ሶ ምን እናደርጋለን እንግዲህ በቴሌግራም እንደዚህ ታደርጋላችሁ ማለት ነው። ሁለተኛ ደግሞ ስትነግሯቸው ብዙ ጊዜ ሪፈራል አድርጋችሁ ሳይን አፕ ከተደረገላችሁ በኋላ ራሱ የተወሰነ ባላንስ አይመጣላችሁ። ያ ምንድን ነው? በቪዲዮ መሰረት እዚህ ጋር ባሳየሁት መሰረት ማለት ነው፣ እዚህ ቪዲዮ ላይ ባሳየሁት መሰረት ሰዎች ሳይን አፕ ሲያደርጉ ቢያንስ ወይ ቪዲዮ ሰርታችሁ ወይ ደግሞ ይህንን ቪዲዮ ከፈለጋችሁም ልትልቁላችሁ ትችላላችሁ። ወይም ደግሞ የተሰራ ቪዲዮ በስታርት ክሊክ የተሰራ ቪዲዮ ሳይን አፕ አደራረጎችን ሊንኩን ትልኩላችኋላችሁ። ከዛ እነሱ ያንን ቪዲዮ አይተው ከዛም በኋላ ሳይን አፕ ማድረግ ይችላሉ፣ ከቃል ባለፈ ማለት ነው። እናንተ እንደዚህ እንደዚህ በስልክ ቁጥራችሁን አስገብታችሁ ምናምን አድርጋችሁ ከምትሏቸው ቀጥታ ቪዲዮን እያዩ ከተረዱት በኋላ እነሱን ብር ይሰሩበታል ከፈለጉ። ወይም ደግሞ
በቪዲዮ መሰረት ሳይን አፕ ያረጋግላችኋል እናንተም ደግሞ እነሱ በሚያረጋጉ ነው የሚልኩላችሁ ቪዲዮዎች ሊኖር ይችላሉ እነሱን ብታዩላችሁ ምንም የሚከፋ ነገር የለም just one now ብር ለመስራት ስለሆነ ድረስ ማለት ነው ሶ ምን እናረጋለን እንግዲህ ማቴ አሰራሩ የቪዲዮ ሳይን አፕ አደረራረጉን ቪዲዮ ከላካችሁላችሁ በኋላ እነሱ ሳይን አፕ ያረጋሉ ማለት ነው ከዛም በኋላ እናንተ ጋር ባላንስ ይገባላችሁ ማለት ነው አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ምክንያቱም ብዙ ልጆች ሳይን አፕ ከተደረገልኝ በኋላ የመጣልኝ ሁለት 0.2 ወይ 5 እንደዚህ ወይ ደግሞ ከነጨራሹ ሳይን አፕ ሆኖ ራሱ ምንም ያኔ ጋር የመጣ ሳንቲም የለም ያላችኋላችሁ ምክንያቱም እነሱ ሳይን አፕ አደረጉ እንጂ ቢያንስ 10 ማስታወቂያዎችን እንኳን ቢያዩላችሁ 10 ያው ይገባላችኋል ማለት ነው 10 0.10 ከነሱ ኮሚሽን ይገባላችኋል እናንተ ከመታገኙት ኖርማሊ ከዛ ከዚህ ከስታርት ክሊክ ከመታገኙት ኮሚሽን ድግጭማሪ እነሱ ባገኙት መጠን ያን እናንተ ጋር ይገባል ይሄ ማለት ከነሱ ላይ ተቀንሶ አይደለም ሳንቲም ወደ እናንተ የሚመጣው ራሱ ስታርት ክሊክ ራሱ ዌብሳይቱ ማለት ነው ለእናንተ ኮሚሽን ይሰጣችኋል እንደዚህ አል ስለአገኛ ሰው ለእናንተም ደግሞ ባላንሱን ይልክላችኋል ማለት ነው አይ ሆፕ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ማለት ነው እንግዲህ ዛሬ ያሳየኋችሁ just ገለጻ ለማድረግ ያክል ነው በቀጣይ ቪዲዮ ነገ ወይ ደግሞ ከተነጎዳ just ነገ ራሱ ቪዲዮ ለለቀላችሁ ይችላል እንዴት አርገን ሪፈራል ማብዛት እንደምንችል ነው ማሳያችሁ ለምሳሌ እዚህ ጋር እንደምታዩት ያው እንግዲህ እንደምታዩት እዚህ ጋር $19.25 ሰርቻለሁ ማለት ነው በሪፈራል ደግሞ ያገኙት $13.88 ማለት ነው በሪፈራል ያገኙት አጠቃላይ ባላንሱ ደግሞ $19.25 ነው የሰራሁት ማለት ነው እዚህ ጋር እንደምትማይት ይችላልላችሁ ስሜ ባስሌ ያው እዚህ ጋር እንደገና ደግሞ በሲልቨር ነው የምጠቀመው ባላንሱንም እዚህ ጋር ማየት ይችላልላችሁ እንግዲህ እንደምታገኙት 0.10 በቀን ማለት ነው የምታገኙት ነገር ግን በሪፈራል ሊንኮችን በመላክ ብዙ ብር ማግኘት ይችላልላችሁ ሪፈራል ኬን ነው ማግኘት የምትችሉ ካላችሁ ደግሞ እዚህ ጋር ሪፈራል አለ ሪፈራል ሚሉን ትነካላችሁ ከዛ እዚህ ጋር ሪፈራል ሊንክስ ሚሉን አይነን አንድ ክሊክ አርጋችሁ እዛ ላይ ያለው ሊንክ ትልኩላችኋላችሁ ማለት ነው ቁጥሩንም ወይ ደግሞ ቀጥታ ሊንኩንም URL ሊንኩንም መላክ ትችላላችሁ ማለት ነው ሌላው ደግሞ PayPal አካውንታችሁ ላይ ባላንስ ካላችሁ ለምሳሌ $20 ወይ $25 ምናምን PayPal አችሁ ላይ ካላችሁ ደግሞ ቀጥታ ከPayPalም ወደ ምን ማስተላለፍ ትችላላችሁ ማለት ነው ወደ ስታርት ክሊክ ማስተላለፍ ትችላላችሁ እዚህ ጋር እንደምታዩት እንግዲህ $0.10 ነው በቀን መስራት የምትችሉት ነገር ግን ይሄኛው $0.10 የሚለው እንዲጠፋላችሁ ወይም ደግሞ አፕግሬድ አርጋችሁ በቀን $5 መስራት እንድትችሉ እዚህ ጋር እንደምታዩት አፕግሬድ ይለና ጎልድ ሜምበር አለ እዚህ ጋር እንደምታዩት ሲልቨር ነው እዚህ ጋር ለምሳሌ ዩሮ አካውንት ስታተስ የሚለው የኔ ሲልቨር ነው አክቲቭ የሚለው በሲልቨር ነው ነገር ግን እናንተ አፕግሬድ አርጋችሁ ማለትም በብር ከፍላችሁ ከዛም በኋላ በቀን $5 መስራት ትችላላችሁ በቀን $5 ማለት እንግዲህ $50 ነው ማውጣት የምትችሉት ማለት ነው $50ን በአጭር ጊዜ ማውጣት ትችላላችሁ ማለት ነው በጣም ቀላልና ኢዚ ነው በPayPal አካውንት ያላችሁ ቬሪፋይድ የሆነ PayPal አካውንት ያላችሁ በአፕግሬድ አርጋችሁ በPayPal አካውንታችሁ ሪሙቭ ማድረግ ትችላላችሁ እና ተመልካቾቼ እንግዲህ አሁን የነገርኳችሁ ይሄ ክፍል 1 ነው ማለት ነው ክፍል 2ን ነገ ደግሞ ወይ ተነጎዳ እንዴት አርገን ደግሞ በጣም ብዙ ሪፈራሎችን በጣም ብዙ የሆኑ ሪፈራል ከሪፈራል እንዴት ብዙ ብር ማግኘት እንዴት እንደምንችል ነው ማለት ከቴሌግራም ውጪ ከፌስቡክ ውጪ ከቲዊተር ሊሆን ይችላል ከተለያዩ ነገሮች ውጪ የሆነ በጣም ቤስት የሆነ አሪፍ የኦንላይን ብር የምትሰሩበት የተለያዩ ሪፈራሎችን የምታሳድጉበት ማለት ነው ከቴሌግራም ውጪ ማለት ነው እሱን የማሳያችሁ ይሆናል ማለት ነው እንግዲህ ይሄ ስታርት ክሊክ እንደሚሰራ ለማረጋገጥ ከፈለጋችሁ እዚህ ጋር ማየት ትችላላችሁ ማየት ማመን ነው በኦንላይን የሰራሁትን በPayPal አካውንቴ አስተላለፍኩት ላይፍ ፕሩፍ ከነ ማረጋገጫው ብዬ የሰራሁት ቪዲዮ ነበር ማለት ነው ገብታችሁ ማየት ትችላላችሁ ምክንያቱም PayPal ላይ በፊት የሰራሁትን የተወሰነ ብር ወደ PayPal ሶሪ ስታርት ክሊክ ላይ የሰራሁትን ብር ወደ PayPal አካውንቴ አስተላልፌ ነበር ማለት ነው እሱን እዚህ ቀጥታ ላይፍ ፕሩፍ ነበር በቪዲዮ ማለት ነው ሳስተላልፍ የሰራሁት ይሄን ቪዲዮ ገብታችሁ ማየት ትችላላችሁ እንዲሁም ደግሞ PayPal አካውንትን እንዴት ነው መክፈት የምችለው ካላችሁ ደግሞ እዚህ ጋር እንደምታዩት ኢትዮጵያ ውስጥ ሆነን በቀላሉ ቬሪፋይድ የሆነ PayPal አካውንት ለመክፈት ብዬ የሰራሁት ቪዲዮ አለ ይሄን ቪዲዮን ገብታችሁ ማየት ትችላላችሁ አይ ሆፕ እንደሚጠቅማችሁ ተስፋ አደርጋለሁ እንግዲህ ለዚህ ቻናል ፕሊስ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን ያለችውን ደግሞ የደውል ምልክት አንድ ክሊክ በማድረግ ኦል ብታረጉ በአንድ ቀንና በሁለት ቀን ልዩነት የምሰራቸው ቪዲዮዎች ቀጥታ ወደ እናንተ ይደርሳል ማለት ነው ያለፉ ቪዲዮዎችን ለማየት ከፈለጋችሁ የኦንላይን ብዙ ቪዲዮ ሰርቻለሁ ስለ አኒሜሽን ፊልም አሰራር እንዲሁም ዩቲዩብ ሰብስክራይብ ወይስ ታይማችሁን እንዲሁም ስለ ዋይፋ ምናምን ብዙ በጣም ብዙ ቪዲዮዎችን ስለሰራሁ ፕሌሊስት ሚላለ ፕሌሊስት ሚሎን አንድ ክሊክ አርጋችሁ የተመቻችሁን ቪዲዮ ማየት ትችላላችሁ ወይም ደግሞ ኤም ቪዲዮ ከመታየት ስር የፕሌሊስት ሊንክ አለ የተመቻችሁ ዘርፍ አርጌ ስላስቀመጥኩኝ እናንተ በተመቻችሁ ራስ ገብታችሁ ቪዲዮዎችን ማየት ትችላላችሁ ማለት ነው አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ እንግዲህ እንደተባባልነው በቀጣይ ቪዲዮ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው